ከብዙ ነገር ጋር መስተጋብራዊ ቁርኝት ወይም ትስስር ያለው የሰው ልጅ ህይወት በውስጡ የሚፈልጋቸው በርካታ ነገሮች አሉት። ከነዚህ መካከል ደግሞ አካላዊና ስነ ልቦናዊ ስሜት ይፈልጋል። ይህ ስሜት ደግሞ አሸናፊነት ሲሆን ይበልጡን ይረካል፣ ይበልጡን ይደሰታል የሰው ልጅ። ነገር ግን አሸናፊነት እንደ ተሸናፊው ወይም እንደሚሸነፈው ነገር ድክመት ብቻ ሳይሆን እንደሚያሸንፈውም አካል ወይም ሰው ጥንካሬ፣ ጽናት ጭምር ይወሰናል ስንል ቀደም ሲል ከመግቢያችን ጭምር አስተዋውቀናቸዋል። አሸናፊነት ምንድን ነው? ጽናቱስ? ሁለቱ ነገሮች በተለይ ሁለቱም የተለያየ ክብደትና ግዝፈት ያላቸው ቃላትም ድርጊትም ናቸውና አሸናፊነትና አሸናፊነት ጽናት ያለው አሸናፊነት ደግሞ አብሮ ሲሆን መክበዱ አይቀርም። አሸናፊነት በራሱ የአንዳንድ ጊዜ ድል የሚሆንባቸው ሰዎች አሉና ከዚህ ጋር በተያያዘ ስነ ልቦናዊነቱን ተደግፈን አንዳንድ ነጥቦችን ልናነሳ ነው። አሸናፊነት እንደ ግለሰብ፣ አሸናፊነት እንደ ሀገር፣ አሸናፊነት በአካል ብቻ ሳይሆን በስነ ልቦና በወኔ ደረጃ ያለውን አሸናፊነትም ልናስታጥቃችሁ ነው። ከዚህ ጋር በተያያዘ ደግሞ የስነ ልቦና ባለሙያ እንግዳ አድርገን ጋብዘንላቸዋል። አቶ ሻሮ አለማየሁ የዕለቱ የፋና 90 የማለዳ የስቱዲዮ እንግዳችን ናቸው። ሰዓታችንን ጠብቀው ስቱዲዮአችን ድረስ አክብሮን ስለመጡ ከልብ እናመሰግናለን። እንኳን እንዳመጡ። እኔም አመሰግናለሁ። መልካም። ያው እንግዲህ ቀደም ሲል ለተመልካቾቻችን ለማስተዋወቅ እንደሞከርኩትና እርስዎም እንደተመለከቱት ወይም እንዳደመጡት አሸናፊነት በግለሰብም ደረጃ የምንሻው ነገር ነው፣ እንደ ሀገርም ደግሞ ሰብሰብ ብለን በህብረት የምንመኘው ነገር ነው እና እስቲ ጽናትን ስንጨምርበት ምንድን ነው የሚሰጠን ትርጉም? በተለይ ደግሞ ከግለሰብ ወደ ሀገር ከፍ እንላለን። አንድ ሰው እንግዲህ ወይም ደግሞ አንድን ሀገር አሸናፊ በምንልበት ጊዜ አስቀድመን ያቀድነውንና ያለምነውን ነገር ያንን ነገር ለማግኘት ወይም ደግሞ ለማግኘት የፈለግነውን ነገር የሚያስቸግሩ ነገሮች እንዳሉ ወይም ደግሞ የሚፈታተሉን ነገሮች እንዳሉ ሆነው እነዛን የሚገጥሙን ፈተናዎች በሙሉ ጽናታችንን ተጠቅመን የፈለግነው ቦታ የደረስን እንደሆነ በጽናት አሸነፍን እንላለን። እንግዲህ አብሮ ጽናት አለ። የጽናትን አስፈላጊነት ነው በጣም ማወቅ ያለብን። ምክንያቱም ጽናት በምንልበት ጊዜ ደግሞ እንደዚሁ የአሸናፊነት ስነ ልቦና አብሮ ዋነኛው አካል ነው። ምክንያቱም ተግዳሮቶች ያለ ጽናት ማሸነፍ አንችልም። ብዙ ጊዜ ድልን በምንጀምርበት ጊዜ መሀል ላይ የሚገጥሙንን ሁሉም ነገሮች ማወቅ አንችልም። ሶ ዊኖታብ እነዛ በሙሉ የምናያቸው ነገሮች ላይ ሁሉም ነገሮች ላይ በእኛ ቁጥጥር ውስጥ ላይሆኑ ይችላሉ። ስለዚህ በመንገዳችን ውስጥ የሚገጥሙን ፈተናዎች የምናሸንፍበት መንገድ እሱ ጽናት ነው የምንለው። አንድ በጣም የምወደው ስቶሪ አለ። የቶማስ ኤድሰን ነው እና መብራትን ያገኘው በአንድ ሽኛው ነው፣ አንዳንዶቹ በሁለት ሽኛው ነው ምናምን ነገር ይላሉ። እና ሁሌ ይገርመኛል የእሱ ጽናትን ሳስብ እሱን ነው የማስበው። ምን ይላል? አንድ ጋዜጠኛ መጥቶ ይጠይቀዋል። ምንድነው የሚለው? አንተ እኮ 999 ጊዜ ያልተሳኩ ጊዜዎች ነበሩ፣ በጣም ነው የሚያሳዝነው ሲለው፣ ኖ ኖ ኖ እንደዛ አልነበረም። 999 ጊዜ መብራት የማይገኝባቸው መንገዶች እንዳውቅ ነው የረዳኝ። ይሄ ሰው ጽናት ባይኖረው ኖሮ እዛች መጨረሻዋ ላይ አምፖልን የሚያገኝበት አጋጣሚ አይደርስም ነበር ማለት ነው። ስለዚህ ጽናት በየትኛውም ነገር ውስጥ ያስፈልጋል። ሌላ ነገር ልጨምር። ድንጋይ የሚቆርጡ የሚጠርቡ ሰዎችን ወይም ደግሞ ሊፈልጡ ያሰቡ ሰዎችን እንትን እያደረጉ እያሉ እየቆረቆሩ እያሉ ምንም አይነት ክራክ አላሳየም ድንጋዩ ማለት ነው። እና ስለ ጽናት ነው የሚያስተምራቸው። መጨረሻ ላይ ግን በመቶ አንደኛው ተፈነከተ። የትኛው መዶሻ ነው ወይም ደግሞ የትኛው ንዝረት ነው ያንን እንዲፈነከት ያደረገው ሲላቸው የተለያየ ነገር አሰቡና ለካ በዛ ሂደት ውስጥ የተነዘሩት ንዝረቶች በሙሉ ለመጨረሻው ላይ ለመፈንከቱ ምክንያት ነበራቸው ማለት ነው። ስለዚህ አሁን መቶ ላይ አቁሞስ ቢሆን አይታወቅ። ምክንያቱም ብዙ ጊዜ ስኬትን ፐርሲው በምናደርግበት ጊዜ ተስፋ የሚቆርጡ ሰዎች ተስፋ የሚቆርጡት ምናልባት አንድ እርምጃ ሊሆን ይሆናል የቀራቸው፣ ሁለት እርምጃ ሊሆን ይችላል የቀራቸው። ስለዚህ ማሸነፍንና ስኬትን በምናስብበት ጊዜ ያለ ጽናት በፍጹም ልናስብ አንችልም ማለት ነው። ጥሩ። ስለዚህ ይሄ ነገር ሁሌ እንዲቀጥልልን ውስጣችን። አንዳንድ ጊዜ ያው ክፋቱ ሄድ ደስ ይላል አይነት ነገር ሁሌ አይደለም የምናሸንፈው። ህይወታችንን፣ ኑሯችንን፣ አላማችንን ሁሌ አናሸንፍም። አንዳንዴ ነው የምናሸንፈው እና ይሄንን ነገር ውስጣችን አስርጾ ለማስቀመጥ የተሸረሸሩ ጎኖቻችንን በምንድን ነው ሞልተን መጠበቅ ያለብን? በጣም ጥሩ። በመጀመሪያ ደረጃ በመንገድ ውስጥ በምንሄድበት ጊዜ
አንድኛው የምንለው ሪያሊስቲክ ኦፕቲሚዝም ይባላል ወይም ደግሞ እውነታ ላይ የተመሰረተ ተስፈኝነት ምን ማለት ነው? በህይወታችን ውስጥ በጣም የሚገጥሙን ነገሮች አሉ። ተስፈኛ እንዳንሆን የሚያረጉን ነገሮች እንዳሉ ሁሉ ተስፋ እንድናረግ ደግሞ የሚያረጉን ነገሮች አሉ። ነገር ግን ቀደም እንዳልከው በመንገዳችን ውስጥ ምን ይደብስ ጊዜ የተለያዩ የውድቀት መንገዶች ይኖሩናል። ነገር ግን እነዚህን ውድቀቶች ለምንድን ነው ሰው በቀላሉ ተስፋ የሚቆርጠው? እሱ ነው በጣም ትልቁ ቁልፉ። ምክንያቱም ብዙዎቻችን በምንወለድበት ጊዜ ከተወለድን በኋላ እንደምናቀው መጀመሪያ አንተኛለን፣ ከዛ በኋላ ለመነሳት እንሞክራለን፣ ከዛ ለመቆም እንሞክራለን፣ ለመሄድ እንሞክራለን፣ ለመሮጥ እንሞክራለን። በነዚህ ጊዜዎች ውስጥ ሁሉ ማአት ጊዜ ነው የወደቅነው። የሚገርመው አንድ ሳይኮሎጂስት ምን ብሎ ይናገራል፣ ህፃናት ያዋቂ እውቀ ልቦና ቢኖራቸው ኖሮ ከመኝታቸው አይነሱም ነበር። ምክንያቱም ስለሰሩት ስህተት አያስቡ። ለዛ ነው ደጋግሞ የሚሞክሩት። ስለዚህ ደጋግሞ የሚሞክር ባህላችንን አንዱ የሚያስጨንቀው ነገር ምንድነው? ብዙ ጊዜ በምንወድቅበት ጊዜ ውድቀታችንን ኢንተርናላይዝ እናደርጋለን። እነዚህ ነገሮች ከየት ነው የሚመነጩት? መጀመሪያ ከወላጆቻችን ነው። ምክንያቱም ስህተት በምንሰራበት ጊዜ ወዲያውኑ ስህተታችንን ወይ በቃላቸው ይነግሩናል ወይ ደግሞ በፊታቸው ገጽታ ያሳዩናል። ወዲያውኑ መውደቅ መጥፎ ነው እንላለን። እነሱ ያደርጉትን ደግሞ አስተማሪዎቻችን ይከተላሉ። ልክ ኪንደርጋርተን በመንገባበት ጊዜ ጥሩ ነገር ሲያደርጉ የሚጨበጨብላቸውን ያህል ልክ በሚወድቁበት ጊዜ መውደቅ እኮ የመማር ሂደት ነው። ልክ በሚወድቁበት ጊዜ ወይ በቃላቸው ወይ እንደገና ደግሞ ንግግራቸው ልክ አለመሆኑን ሲነግሯቸው መሳሳት የህይወት አካልና የተሳካለት ሰው ባህሪ ሆን የምናስበው መሳሳት እንደ መጨረሻ ውድቀት ነው። ከሰራን በኋላ የምናገኘው ነገር ነው፣ ዞሮ አይቀርም። ለምሳሌ 3 ከ10 ያመጣ ተማሪ 3 ከ10 ለማምጣት በራሱ መጀመሪያ መማር መፈተን አለበት። እውነት ነው። ራሱ መውደቅ የስኬት አካል ነው። ለምሳሌ በጣም የተሳካላቸውና ብዙ ፓተንት ራይት የያዙ የሥራ ፈጣሪዎችንም ሆነ በጣም የቴክኖሎጂ ኢኖቬሽን ያመጡ ሰዎችን በምንመለከትበት ጊዜ ካልተሳካላቸው ይልቅ ብዙ ወድቀዋል። በጣም የሚገርመው ነው። ምክንያቱም ስኬታቸው የመነጨው በብዙ ውድቀት ውስጥ ከመጣ ነገር ስለሆነ፣ ስለዚህ ውድቀት እንደ ግብረ መልስ ነው መውሰድ ያለብን። አንድ በጣም የሚያስገርመኝ የሚሳኤል ሲስተም አለ። ኢንተርሰፕት የሚያደርግ ወይም ደግሞ አንድ ታርጌት አጀስት ተደርጎለት ኢንተርሰፕት የሚያደርግ ሚሳኤል ውስጡ ልክ እንደ ሴንስ ኦርጋን የተቀመጡ ፊድባክ የሚሰበስቡ ወይም ደግሞ ግብረ መልስ የሚሰበስቡ ልክ እንደ ስሜት ህዋሳት አሉት። ልክ ምንድን ነው የሚለው? ሁለት አይነት ግብረ መልስ ያመጣል። አንደኛው አሉታዊ ግብረ መልስ ነው፣ ሁለተኛው አዎንታዊ ግብረ መልስ ነው። በጣም የሚገርመው ነገር ውድቀታችን እንደ አሉታዊ ግብረ መልስ ነው። ከአዎንታዊ ግብረ መልስ ይልቅ አሉታዊ ግብረ መልስ ነው የሚጠቅመን። ምክንያቱም ልክ ሚስአሉን ለምሳሌ ወደ ቀኝ 30 ከሄደ ከታርጌቱ ወደ 30 ሜትር ከሄደ 30 ሜትር ከታርጌቱ ሄደ ያው ይለዋል። ከዛ በኋላ ልክ ራሱን እንዲያስተካክል ያደርገዋል። ልክ እንደዚሁ በመንገዳችን በምንሄድበት ጊዜ ውድቀታችን መማሪያችን እንጂ አይ በቃ አታድርግ ለማድረግ የበቃ አይደለህም የሚል ስሜት እኛ ውስጥ መግባት የለብንም። ታችን ለማድረግ ወላጆች ልጆቻቸውን ለምሳሌ ለማስተካከል በሚፈልጉበት ጊዜ ስህተታቸውን መንገድ አንድ ነገር ነው። ነገር ግን ስህተታቸው እና እነሱን ቀላቅለን ማየት የለብንም። ልክ እኛ በማንኛውም ጽናትንና ትክክለኛ የስኬት ማንነትን ዴቨሎፕ በምናደርግበት ጊዜ ወይም ደግሞ በምናዳብርበት ጊዜ እኛን ከስህተታችን ለይተን ማየት አለብን። ወድቄ ሊሆን ይችላል፣ ነገር ግን በአንድ ጉዳይ ነው የወደቅኩት እንጂ እኔ ወዳቂ አይደለሁም። ተሳስቼ ሊሆን ይችላል፣ የተሳሳትኩት በሆነ ጉዳይ ነው እንጂ እኔ ራሴ ስህተት አይደለሁም። ምክንያቱም ይህንን ኢንተርናላይዝ አድርገን እንደዚህ የምናስብ ከሆነ ብዙ ጊዜ የምናደርገው ምንድነው? የሚቀጥለውን ነገር ለመሞከር እንቸገራለን። የማንሞክር ከሆነ ደግሞ የመሳካት ድላችንን እየዘጋን ነው። ሳይንስን ተመልከት። ለምሳሌ ኤክስፐሪመንታል ሳይንስን በምንመለከትበት ጊዜ ምንድን ነው ራሱ? ትራያል ኤንድ ኤረር፣ መሞከር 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 እስኪሳካልን ድረስ ማለት ነው። ስለዚህ መሞከር ትልቁ የመለወጫ የማደጊያ መንገድ ከሆነና የስኬት መንገዱ ከሆነ መሞከርን የሚከለክለው ነገር ምንድን ነው? ለውድቀት ያለን እይታ ነው። ሁለት አይነት ሰዎችን ልናገኝ እንችላለን በእንደዚህ አይነት አጋጣሚ ውስጥ። አንደኛው ሳይኪክ ፌለር ይሉታል። ምን ማለት ነው? ልክ ስትወድቅ እንደ ሰው ነው የወደኩት ብለህ ሰልፍ ስቲም ሁሉ መሬት ላይ ሲወድቅ ማለት ነው። ነገር ግን ኖ ሲቹዌሽናል ፌለር ደግሞ የምንለዋለን። ኖ እኔ በዚህኛው ሁኔታ አሁን ገና አልተሳካልኝም፣ በሁኔታ ወድቅ ያለው እንጂ እኔ አልወደኩም። ያንን ስታምን ነው እኔ እንደ ሰው ይሄ እውነተኛ
እውነታ ላይ የተመሰረተ ተስፋ የምታደርገው ማለት ነው። ምክንያቱም እሱም በጣም ኢምፖርታንት ነው። አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ፣ በቃ አለ አይደለ ምታመን ከሆነ ተስፋ የምታረከው ከሆነ በየትኛው ሁኔታ ውስጥ ትንፋን ለሄል ጋር እኔ ምክንያቱም አንዳንድ ጊዜ እሱ ራሱ የውድቀታችን ምክንያት ሊሆን ይችላል። ለምን ለምሳሌ ፈተና ከመጣችን በፊት ኃይለኛ አንዛይቲ ወይም ደግሞ የመጨናነቅ ስሜት ይኖረናል። ያ የመጨናነቅ ስሜት ወደ ስኬት እንቀይረው እንችላለን። በደንብ ተዘጋጅ፣ በሚገባ ማየት የሚገባህን እይ፣ ማጥናት የሚገባህን ኤሪያዎች ሸፍን፣ ስኬትህ ይጠቅማል ወይም ደግሞ ይጠይቃል ተብሎ የሚታሰብ ነገር በሙሉ ኮንሲደር ምታደርግና እውነተኛ የሆነ ብያኔ ምታደርግ የበለጠ ይረዳሃል። ስለዚህ እውነታ ላይ የተመሰረተ አታይ ነው መኖር ያለበት ማለት ነው። መልካም። የስነ ልቦና ባለሙያ አቶ ሻሩ አለማየሁ ፋና ቴሌቪዥን ስቱዲዮአችን ድረስ መጥተው በአሸናፊነትና በአሸናፊነት ጽናት ላይ ላደረሱን ሰፋ ያለ ማብራሪያ አጋዥ ነጥብ ላነሱልን ከልብ አመሰግናለሁ። መልካም ቀን ይሁንልዎት። እኔም አመሰግናለሁ።